በጉጉት የምትጠብቁት ለብዙሃንም በረከትን ያመጣ ባራ 100 ቁጥር ላይ ለአጋሮች በቀጣ ስርጭት የሚጸለይበት ልዩ ጊዜ አርብ መጋቢት 8 ከምሽቱ 3 ሰዓት ጀምሮ በቀጣ ስርጭት ይተላለፋል። ብዙ ጊዜ ስትዘሩ የነበራችሁ ወንድሞችና እህቶች ዛሬ ነግራችኋለሁ ይሄንን ዘራችሁን ስታደርጉ ይሄንን ዘራችሁን ስት እቺ ሴት የተቀበለችው በረከት ወለናንተ ይመጣ ማሪት ነበርን የሚሸጥ ማሪት ማለት ነው ያን ማሪት መሸጥ ፈለኩኝ ከዛ በኋላ ያ ማሪት ለደላሎች ነገርኩኝ ደላሎች ያመጣሉ ሰውና ሰው ያመጡ ለመሸጥ ያሳያሉ ቦታው ከዛ በኋላ እንነጋገራለ ዋጋ እናስማማ ሚከሽፍና ይሄዳሉ ሰዎች ለአንድ አመት ያህል ነው ይሄ የሆነው ማለት ነው ለምንድን ነው የታሰርኩት ብዬ ምንድነው ያሰረኝ ነገር ብዬ እንዳጋጣሚ ቁጭ ብዬ በጭንቀት ውስጥ ይያሉ ይሄንን ቻናል አንኔንቲንግ ቲቪ ቻናል እንዳጋጣሚ አገኛለሁ ከዛ በኋላ ሳገኝ ዘርን ዝሩ የሚል ቃል ከእግዚአብሔር ሰው ይመጣል ዝሩ ታገኛላችሁ የታዘባችሁ ነገር ጠቅላላ ይለቀቃል ሲል አሜን ብዬ ተቀበልኩኝ እኔ ማለት ነው በእምነት ወሰርኩኝ ይሄ የኔ ነው ብዬ ወሰርኩ እዚህ መጥቼ ከሄድኩኝ በኋላ ማለት ነው እጥፍ 3 እጥፍ አሳደኩኝ ማለት ነው እኔ ወደ 200 ምናምን ሺ ብር ነው ያልኩት ከዛ እንዳጋጣሚ የሆኑ ገዥዎች መጡ ከዛ ዋጋ ስንት ነው ምናምን ብለው ጠየቁኝ ዋጋውን ነገርኳቸው ከዛን ቀንሳሉኝ በቃ መጨረሻ 610 ሺ ብር ነው መሸጠዋል አልኩኝ ከዛ በኋላ ምንም አልተከራከሩኝም የእግዚአብሔር ኃይል የእግዚአብሔር ቅባት ስላለ አልተከራከሩኝም ይሁን አሉ ተጻፈ ብሬን ወሰርኩ ዘርዘርቼ ነውና ይሄ ጸጉሬ መላጣ ነበር ምንጥልጥ ብሎ የሚሄድበትም የምንወርበትም በቃ ልሙት እንዴ እንደዚህ ልሁን ይያልኩ ነበር ምንወረውና እዚህ በቲቪን ቻይና ናይቼ ዘርዘረውኝና ዘይቱን ገዛውኝና እና ተስጋቤል ከነጋት ሆነ ካንተ ጋር ነው ምጓዝና ሁሉን ተዋለው ብዬ በጣም ለምኝው ዘሩን ዘረውና ዘይቱን እጄ ሄድኩ ወደ ቤቴ ማለት ነውና በጣም ስቀባው የጸጉሬ እነት የምላች በጣም ስለምፈራ ነው የሚሸፍነውና ይሄ እንደዚህ ነው በቻናል ሲያገለግል እንዳጋጣሚ ቴሌቪዥን የከፈትኩና እስቲ ዘር ዝሩ 400 ብር ዝሩና የተያዘባችሁን ነገሮች ይለቀቃሉ ሲሉ እሺ ብዬ በነጋታው አቁነጠነጠኝ በቃ ወላድ ምጥ እንደምትይዝ እንዲሁ አቁነጠነጠኝና ከመቼ መቼ ይነጋል ብዬ ወዲያውኑ ከዛ መንግስት ስራ ነበር መሰራው ለ11 አመት 4000 ብር ነው ማገኘው ነገር ግን ይህንን 400 ብር ከዘራው በኋላ ህዳር 30 ላይ 6193 ብር ሆነ ውስጤን ሐሴት ሞላ ከዛ የተነሳ አሁንም ሮጬ ሄጄ ዘሬን አሁንም ጨምሬ ዘራው ከዛ ከአንድ አመት በኋላ 8017 ደሞዜ ገባ ጌታ ስሙ ይባረክ የመጣሁት ከወሮ ጉድሩ ፍንጫ ወረዳ ነው የመጣሁት ወለጋ ውስጥ ማለት ነው እና የሆነልኝ ምራክል ዘር በመዝራት ነው እና በፊት በረከት የለም ቤታችን ውስጥ ሁለታችንም መንግስ ሰራተኛ ነን ምናገኘው ደሞ ከወርወር አይበቃን እሱ ከኔ ቀድሞ ሁለት ዙር ነው እንደዚህ ያንን ዘር የዘራው ከዛ ለውጥ እየመጣ መጣ ቤታችን ውስጥ ከዛ በኋላ እኔም ካንተ ጋር ጀምራለሁ አልኩትና ይዛለት ማታ ቁጭ ብዬ ጥያቄ ደሞ ነበር ያለኝን ጥያቄ ጽፌ ፖስታ ውስጥ አርጌ 4 ቁጥር ዘሩን ፖስታ ውስጥ አርጌ አብሬ ነሱ ጋር መጸለይ ጀመርን እኔ እና እሱ ጎን ለጎን ቁጭ ብለን እየጸለይ ያለኝ ጥያቄ አንድ ስለ ዝውውር ነው ያለኝ ማለት ነው ሁለተኛ ደግሞ የቤታችን ውስጥ በረከት ለምንድን ነው የሚባክነው በሚለው ከዛ ሐምሌ 13 ዘራው አይ ጥቅምት 13 የዝውውር ደብዳቤሽን እጂና ካውራጃው ሰጂ ብለው ደወሉልኝ እኔ 400 ቁጥር ዘራው እሱ ግን እጥፍ መለሰልኝ ክብር ሁሉ ተጠቅልሎ ለሱ ይሁን ሰላም ሰላም እንደምን አላችሁ የተወደዳችሁ የአንዊንቲንግ ቲቪ ቻናል ቤተሰቦች እኔ የእግዚአብሔር ሰው ነብይ ደረሰ ነኝ እግዚአብሔር አምላክ ስሙ የተባረከ ይሁን ጌታ ይባረክ የፊታችን አርብ ከምሽቱ 3 ሰዓት ጀምሮ የተዘጋጀ ለፓርትነሮች በ400 ቁጥር በቀጥታ ስርጭት የሚተላለፍበት ወይም ትልቅ ፕሮግራም እግዚአብሔር አምላክ እንደተለመደው አዘጋጅቷል እግዚአብሔር አምላክ ይባረክ አርብ ከምሽቱ 3 ሰዓት ጀምሮ በቀጥታ ስርጭት ይህን አገልግሎት አገልግላል ስለዚህ ሁሉ ጊዜ እንደተለመደው እናንተም ዘሮቻችሁን በ400 ቁጥር ላይ የምትዘሩትን ዘር ወይም ደግሞ ለዚህ አገልግሎት
እግዚአብሔር መንግስት ስራ የምትዘሩትን ዘር ልክ እንደዚህ በፖስታ አዘጋጅታችሁ በቀጥታ ስርጭት እግዚአብሔር አምላክ ተአምራት የሚያደርግበት እግዚአብሔር አምላክ ድንቅ ነገር የሚያደርግበት ልዩ ጊዜ ነው በቀጥታ ስርጭት ሁላችሁንም እንጠብቃለን አርብ ከምሽቱ 3 ሰዓት ጀምሮ ይሄንን ፕሮግራም በቀጥታ ስርጭት ለመከታተል ተዘጋጅታችሁ ቤተሰቦቻችሁን ልጆቻችሁን ወይ ደግሞ የታመሙ ሰዎችን በጣም በብዙ ጤንነት የተቸገሩ ሰዎችን በሩቅ በቅርብ ያሉ ሰዎችን አዘጋጅታችሁ ጠብቁ በቀጥታ ስርጭት ብዙ ሺህ ሰዎች ይፈወሳሉ ብዙ ሺህ ሰዎች ነፃ ይወጣሉ ብዙ ሺህ ሰዎች እግዚአብሔር ታሪካቸውን ይቀይራል አዲስና አስደናቂ ፕሮግራም በዚህ ቀን ሁላችሁም ተዘጋጅታችሁ ትጠብቃላችሁ እግዚአብሔር አምላክ ለእያንዳንዳችሁ ተአምራት ያደርጋል ኢየሱስ የተባረከ ይሁን በዛን ቀን ሁላችሁም ዘሮቻችሁን በቴሌቪዥኑ ስክሪን ስር አስቀምጣችሁ የሚጸለይላችሁን ወይም ደግሞ እግዚአብሔር እንዲያረጋግላችሁ የምትፈልጉትን አንደኛ ሁለተኛ ሶስተኛ ብላችሁ በወረቀት ላይ ጽፋችሁ ወይም ደግሞ በፖስታችሁ ዘር ባስቀምጣችሁበት የ400 ቁጥር ዘር ላይ ወይም ለፓርትነርነት 400 ብር አዘጋጅታችሁ ባስቀምጣችሁት ፖስታ ውስጥ እግዚአብሔር አባት ይባረክ ላይው ላይ prayer requestታችሁ ነው ደግሞ እግዚአብሔር እንዲያረጋግላችሁ የምትፈልጉትን እግዚአብሔር ሆይ ከደመና ውስጥ እወጣለሁ አገኝሻለሁ አገኛለሁ ብለሃል አሳርፋለሁ ብለሃል በዚህ ጸሎቴ ላይ በዚህ ነገር ላይ ተገለጥ ብላችሁ እንድትቀጥሉ ወይም ደግሞ ተገለጥ ብላችሁ እንድትዘጋጁ ለሁላችሁም ማሳሰብ ፈልጋለሁ ከፕሮግራሙ ላይ እንዳያችሁት በ400 ቁጥር በጣም ብዙ ሺህ ሰዎች ተባርከዋል ቤታቸው ኑሯቸው ነገራቸው ሁሉ ተሰርቷል አርብ ከምሽቱ 3 ሰዓት ጀምሮ ያንቺ ተራ ይሆናል ያንተ ተራ ይሆናል እግዚአብሔር አምላክ ይባረክ ሁላችሁንም እንጠብቃለሁ ጌታ ኢየሱስ ይባርካችሁ ተባረኩ ባይ ባይ በጉጉት የምትጠብቁት ለብዙሃንም በረከትን ያመጣ በ400 ቁጥር ላይ ለአጋሮች በቀጥታ ስርጭት የሚጸለይበት ልዩ ጊዜ አርብ መጋቢት 8 ከምሽቱ 3 ሰዓት ጀምሮ በቀጥታ ስርጭት ይተላለፋል